تحت هذه الفرصة لبلادنا وإخواننا وأخواتنا. فكرميا الله سبحانه وتعالى كبزوق زي بوهالا وده قريت ملشي واندي موچن وزي أقات أمي بزي بوتا تسيمو لزي قدس علامة سمكا كرو مايتو لاني بتام تلق ترقو مالو من الباتي الوطاسو بزوق زي موتاتنا بيتوار مهور مني هل اندي بيقوري على هاكو يچلال اني قري كزي كها سوستوين هاسا أرات تامتات بوهالا ودزي تملشي አመለሱ ብቻ ሳይሆን የተደረገልኝ አቀባበል እንደገና አሁን ደግሞ በዚህ እስላማዊ ቅስቀሳ በዚህ መልክ ያሁሉ የጥላቻና የመናቆር ሁኔታ ጋብ ብሎ ወደ ሽግግር በመምጣትና የዛ አይነት እስላማዊ ቅስቀሳ ማየት ያለፈውን ሁሉ አዘንና ትከዛችንን የሚያስረሳ ክስተት ነው ማለት ይቻላል። ስለዚህ አሁን ሰዓት እንግዲህ ሁላችሁም እንደምታውቁት እንዲህ አይነት ወርቃማ አጋጣሚ ብዙ ጊዜ በቀላል አይገኝም። በአሁኑ ጊዜ አላህ Subhanahu Wa Ta'ala የተከሰተው ሁኔታ በአላህ ፍቃድ የመጣልን ዲል እንደመሆኑ በደንብ በንቃትና በትጋት ለመጠቀም ካልቻል ነገ ከጃችን ሊያመሸልክ እንደሚችል መገመት ይኖርብናል። ስለዚህ አሁን ያለፈውን መወቃቀስና መጎነታተል ረስተን ለወደፊት ምን ማድረግ አለብን የሚለው ላይ ብቻ በማትኮር ባጭር ጊዜ አንድ ልባት ላይ ተደርሶ እስከዛሬ ስናፍቀው የነበረው እስላማዊ አንድነትና ወንድማማችነት ድርቶ ወደፊት መጠቀም ያለብን እንድል መጠቀም እንድንችል በዚህ ላይ ማትኮር እንዳለብን ነው ላሳስብ የምወደው። እና አላህ Subhanahu Wa Ta'ala ለዚህ ጊዜ ለዚህ ድል ላበቃን ጌታ አሁንም ደጋግሜ ያመሰግንኩኝ ሁላችሁም ለዚህ ስራ ስኬት ተክታችሁ እንድትሰሩ አደራ ጭምር ማሳሰብ ወዳለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ባረከላሁ ፊኩም ዲ አጠር ያለ ማሻአላ እስቲ ዶክተር አብዱላህ አልহামዱሊላህ ሰላቱ ወሰላሙ አላ ረሱልላህ ወአላ አሊሂ ወሰህቢሂ ወሰለም። السلام عليكم ورحمة الله وبركاته. الله سبحانه وتعالى يقول تبارك الذي بيده الملك وهو على كل شيء قدير والذي خلق الموت والحياة ليبلوكم أيكم أحسن عملا. ينبر لبتي زمان سايب كموت الدجاج ونحوت لمن تعلم ይሄ መመጣት ለፈተና እንደሆነ ይረዳል። እኛ በፊት 20 ዓመት አካባቢ አሁን ከትንሽ ችግር በኋላ ወደ 6 ዓመት ውጭ የቆየን ሰዎች ብዙ ነገር አይተን ውጪ ለሀገራችን የምንመኛቸው ነገሮች ብዙ ሲሆኑ ይሄን አዲሱ ለውጥ ስናይ ማለት ነው ማን ነበር ዛሬ ማን ነን የምለው ብቻ ነው የምናገረው። ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ከመጣ በኋላ ውጭ ሆነን ማለት ነው። ትናንትና ኢትዮጵያ ሲባል በችግር በረሃ በስደት የሰው ሀገር በግድናና በአስከሪነት መስራት የተናነስን ስንሆን ዛሬ ሰው የሚከጅለን ኢትዮጵያ ሲባል ሁሉም ሰው የሀገራቱ አይነት መሪ በኖራል። ለምን ከብዛታቸው አንፃር የምትገባቸው ቦታ አላገኙም? ታሪካችን ትልቅ ነው፣ ነገር ግን የምንሰራውና የምንታይበት ሁኔታ በጣም ትንሽ ነው። ይሄን ለመለወጥ በእስልምናችንም ከፍ ብለን ነጣ ብለን የምንታይበት ወቅት ይመጣ ይሆን? ዛሬ ቢስሚላህ ብለናል ኢንሻአላህ።
የዛሬ ሁለት አመት አንድ አመት ተኩል ካርቱም ዩኒቨርሲቲ ላይ የ42 የአፍሪካ ዩኒቨርሲቲዎች አንድነት ማህበር ሲመሰረት ኢትዮጵያና ኤርትራ ብቻ ያለ ዩኒቨርሲቲ ተካፈሉ። አንዳንዱ ሀገር በአምስት ዩኒቨርሲቲ ሶማሊያ በአምስት ዩኒቨርሲቲ ሽልማት ሰጥ እኔ በፊት ትውስታ ቀርተው ነበረ። የአወልያ ኮሌጅ ብሎ ሲጠሩ የድሮ አልኳች ሽልማት ሰጥ ማለት ለዛውም ሽልማቱ ላክ ወደ መድረስ ይድረስ አይድረስ አላውቅም። በጣም አሳፋሪ የሆነ ሁኔታ ነው። ከዛ ሁኔታ የምንለውጥበት ሁኔታ ማየታችን አዲስ እንደተወለደ ማለት ነው። ትልቁ መልእክት ስማችን ማን ሁወ ሰማሁል ሙስሊም ይሄ የመከፋፈል በሽታ የሌለ ስም መሰጣጠት ከዛሬ ይብቃል። ከኮሚቴው ጀምሮ ኮሚቴያችን 9 ሰዎች ናቸው። እኔ እንደ ኢትዮጵያዊ ሙስሊም የማውቃችሁ ከእንግዲህ የኢትዮጵያ ሙስሊሞች የምሰሩ አንድ የሆነ ኮሚቴ እንጂ የተለያየ አካል የምትወክሉ መሆኑን አልፈለም። ለሁሉ ኢትዮጵያዊ ቆመ ውስጣችሁ የራሳችሁ የሆነ መልካቲት ይኖራችሁ። ከእንግዲህ ላተስኒፍ ተብሊግ እኽዋኒ ሰለፊ የምለው ነገር በእናንተ ስም እንኳን በእናንተ ላይ ይኖር እንኳን አልፈለም። ከእናንተ ጀምሮ አንድነት ይኖር። ስማችን ሙስሊሙ ኢትዮጵያ አለቀ። ከዛ ወንድሞቻችን ጀዛሁ ወፈር አባቶቻችን ተናግረዋል። ከዚህ በኋላ የምንሰራው በአንድ ስም ብቻ ነው። በአንድ ስም ያን ጊዜ ነው እዛችንም የምመጣው ማለት ነው። ወህወ አን የኩነ መጅሊስ ልልጀሚዕ አንድ ትልቅ መጅሊስ ራሳችን ከፍ የሚያደርግ ከኦርቶዶክስ ቤተክርስቲያን ያልተለየ ቢያንስ በአዋጅ የጸደቀ መሆን ያለበት እንዲህ ከእንግዲህ መሆን የለበትም ባይ ነው። ኢትዮጵያ ሙስሊሞች ሚኒስትሪ ኦፍ ሪሊጂየስ አፌርስ የሚገባቸው ናቸው። ይሄን ለጠቅላይ ሚኒስትራችን መሰጠት ያለበት አንድ ጥያቄ ነው። ለምን ችግር ነው? ሚኒስትሪ ኦፍ ሪሊጂየስ አፌርስ አንድ ተራ ክርስቲያኑ ሙስሊሙ አንድ ተራ ሙስሊሙ ለተራ የተተባበረ ሊሆን ይችላል። አንድ ሚኒስትር እኔ ቱርክ ነው የምኖረው። ይህን 60-80 ሚሊዮን የምመራ አንድ ይሆናል። ግን በሚኒስትር ደረጃ ይሄ ሲሆን ሁሉም ችግር ለመፍታት አመች ሁኔታ ይፈጠራል ማለት ነው። የምቀጥለው አላማችን ኢንሻአላሁ ተዓላ እንዲህ ያለ ከፍ የሚያደርገን ውጭም ሆነ ውስጥ ኢትዮጵያ ተወካይ ስሙና ደረጃው ከፍ ያለ በዓለም አቀፍ ደረጃ ደግሞ አባልነታችን እንደ ድሮ ዝቅ እየተባለ ሳይሆን ከፍ ያለ እንድንሆን የምንፈልገው። ጀዛኩሙላሁ ኸይራ። አላህ ሱብሃነሁ ወተዓላ የሚሰሩትን ይርዳችሁ። ከዳር ለማድረስ ኢንሻአላሁ ተዓላ ወንድሞቻችን በአንድ ልብ ከሁሉም በላይ ነምሮ አልመጅሊስ አላ ለሽኡን እስላሚያ አላህ ሱብሃነሁ ወተዓላ ዛሬ ትልቅ እድል ሰጥቷቸው ከሁሉም በላይ እነዚህ ዓለሞች ቅሬታ የነበራቸው ይሄ የጠቅላይ ሚኒስትሩ ጥሪ መጥቶ አፉ ተባብለናል መባል ትልቅ እድል ነው። እንግዲህ ይሄ ሁሉ ቅሬታውን አውጥቶ አፈውን አድርጋ ከማለት የበለጠ ነገር የለም። ኢንሻአላህ ይሄ ሰያሪ ይሄ ሰይፋ ማለት ነው። የራሳችን ስለዳ ብዙ ሆኖ ከእንግዲህ በአንድነት የኢትዮጵያ ሙስሊሞች ጠንካራ ይሆን በአንድ መንፈስ የምንሰራ እንሆናለን። ከዛ ውስጣችን ያለው አመለካከት ዶክተር ጀላል ተናግረዋል። ይሄ ላይ ያንተ አትጠራጠ ይሄ እስከ ቅያማ ድረስ አይቆም። ሰዎች የመለያየቱ አመለካከት ይሄ ችግር ከዚህ ሸህ አዘዲን ወደ መድረክ እንደመጡ
الشيخ محمد الشريف علماء مكر بيت الشيخ عز الدين والمدرك الشيخ محمد الشريف والمدرك الشيخ سعيد أحمد مصطفى والمدرك اللي مكون قلت عبد الله المدرك الشيخ سلطان اللي مكون والمدرك اللي مكون الشيخ محمد درسة والمدرك الشيخ محمد سلطان الشيخ محمد سلطان والمدرك الشيخ عبد الله ادريس الشيخ عبد الله ادريس طلاب علماء الشيخ يدور قانونا الدور الخاص الشيخ عبد الله ادريس الشيخ ادم طولا الشيخ ادم طولا الشيخ عبد الله ادريس بسيم الشيخ احمد داوي الشيخ احمد داوي الشيخ أحمد داوي الشيخ حزب الله الشيخ سراج محمود الشيخ سراج محمود الشيخ حسين يعمر مسجد مكه الامام الشيخ يوسف ادم الشيخ يوسف ادم الشيخ احمد لقابي الشيخ احمد لقابي الشيخ سعيد الشيخ سعيد يوسف الشيخ سعيد يوسف الشيخ سعيد علي نور مسجد إمام مالك كاميرا إذا استنك من المال سرا ماله كوس مجرب شيء أربعة جيم بشرى استاذ بشرى استاذ ايوب الرباطي يا الله نبت ملكتوت يا الله نبت ملكتوت زاي بدل الرجل على كاوكا تلفي تاتشون من تايواتشو تلالك عباطوش كاتك الدامي مفتي عمر جمرو ين من سند بفرماتشو عرقاتو تاع سلا عند النت بمكتلن دكتور جيلان قدر بفرماتشو عرقاتو شيخ محمد اول رجاء ولمدرك كذي بمكتل شيخ محمد امين جمال ابن تجلسو تكلاي تكلم بكبيرة البرزدان فرمات شوني ياسان رفونا شيخ
እዚህ በኩል ሸህ አብደላህ አድሪስም እየፈረሙ ነው ያሉት። ሌሎች ዓለሞች ያው ኋላቸው ነው መፈረማቸው እያረጋገጡ ነው ይፈርሙ። ወለሞቻችን ከዚህ በላይ እናቆማቸው ትልቅ ታሪካዊ ቀን ነው። በምንድን ነው እናረጋግጠው? በተክቢር አላሁ አክበር። አሁን ሁላችሁም እነሱ እዚህ ፊት ለፊት ላይ ይቆማሉ፣ እጅ ላይ እጅ እያያዛሉ፣ ኋላ ያሉት እጅ ላይ እጅ እያያዛሉ። እኛም እዚህ ማለት በረካ እንደርስን ተያይዘናል። ከኋላ ያላችሁም ትቆማላችሁ፣ ሙስሊሙን ለማገልገል ከታጠቀ ከሌላ ጫና
نزعلو اسلمنا نعبد مسرعة مسلمون يا جلال كورة إنيا بقول بذاتين بكر زباتين بمر على تين كمجلس قالي مجلس نبرتاتين مورون ناقالة مجلس دوم إنيا يبيهرنيون يسوتو أيضا نوالنا بنا قوي شكرا تعالى مجلس النا تكرير كمان يوم جانا نسا وراتو سيوتو أجر دلور ما قبل قبل سرعة كنيا ونيا لنريد يجعل يوم كلن يوكل لدي قبع أهم مجلس فرصوا من أمن فالي أمن إنا دير لنيا مجلس دار لنا قبع يفيد مجلس بكتر باكتر يهي يقوم تيو قدائي إنيا من فتقو من مريا ولاستقا كنوتو لو أنا في توم يوم ما رأيت سواش سواش ناجو ولا إيكا كمل كسماء لنا ولا أني جيل تستك أقول مسلمون جنون وأنا شجعه مجلس تريلا أجد لعاب تيجي أزوج شكله بتاعه إني يا أكاي يمزاي في مجلس يمي على أكاي تنا مزاي بزوج يلا بس يا كلام يا تيجي نا لا تيجي ميجي بكر بني بيم يا أكاي ويجي يفني فارو أشهر أنا توني أشهر أنا مي بابا تنجرب فكر ما كرلو يفني كلو إنديا وكن فلقال إننا جزء كونة مكان كراشي خلاف لينور أجيل بتكي كرنيا كونة كي يا لو مسلم يفني بودا تكي كرنيا بتكي كونة تاندوم كذا بتكي كاو مجمعو يفني جلس أكارا تزوس إيجرنيا لو ككيمين ك ما لو كزونو كورة داو تام إنديا كراشي سوچوں ماسوا سبنا ماننا کا گری چلا انہا ہے چند نکر آنڈون دے زیگا آنڈون دے زیگا آنڈون دے آنڈون دے شیطان آنڈون دے ملا فنو یہ تعلیت آنڈون آنڈون دے زرمت ہے آنڈون دے ماسوا دے دے پہتے دے ملوں گی یہ سوچوں مرچائے دے سلمن ناو سلائی رہا اللہ علیہ قرآن مالت الحمدللہ رب العالمین الرحمن الرحیم قرآن روز برد الناس لائے إنّي أركب بسي وسجّلوا وسجّلنا ماله إنّي هي أسماء منا الكذا حديث حديث رسول صلى الله عليه وسلم ماله إجماع علوم ماله إجماع دبر إنّي أتالا نقدرن بسجّلنا مسرة تراي يبي مسرة مجلس العلماء قال يهي أسماء منا إنّي بسي جستاي لما درس من دارنا وصلنا ماله قوم دوا تراه إن شاء الله أم برنامجنا ማጫለ ፕሮግራማችን ምን ቋጫው በዛሬው ዕለት ቤቱና የተሻራሽው ወጥት እዚሁ የጻፈው ያቋም መግለጫ አለ እሱ ማንባለው ይሄ ያው ዛሬ ተመስልበት ወይም የቤቱ አስተካካይ መንፈስ የሚመስለው ነገር በዚህ መልኩ እንቋጫለ ከግረ ያቋም መግለጫ አለ እኛ በዛሬው ዕለት በአዲስ አበባ በተደረገው ጉባኤ የተሳተፈው ዶአቶች የፌደራልና የክልል መንግስት አባላትና ባለድርሻ አካላት በሚከተሉት ነጥቦች ላይ በመስማማት የሚከተለውን የአቋም መግለጫ አውጥተናል። አንደኛ ኢትዮጵያውያን ሙስሊሞች አንድ እንደሆነን በተለያየ መልኩ ሊገለጹ የሚችሉ ውጫዊ ተግዳሮቶች ቢኖሩም በትዕግስት ርዝናትና በጋራ በመቆም ውስጣዊ አንድነታችንን ለማረጋገጥ ሃይማኖታችን ግዴታ ያደረገብንን ያክል አልሰራንም። ልዩነቶቻችንን በእስላማዊ መርህ በትዕግስትና በትዕዛዝ መያዝ ተስኖን መጨቃጨቅ፣ መነታረቅ፣ መጣላት፣ ክፉ ቃላትን መለዋወጥና መተማማት በስፋት ሰስቶሎብናል። በዚህም ምክንያት ለሃይማኖታችን ለህዝባችንና ለሀገራችን ቁጥራችንና ህዝባዊ አቅማችንን የሚመጥን ሚና ሳንወጣ በርካታ ድሎችን አሳልፈናል። ሁለት የኢትዮጵያ እስልምና ጉዳይ ምክር ቤት ወይም መጅሊስ ኢትዮጵያውያን ሙስሊሞችን በሚመጥን ከህዝቡ የተጣለበትን ኃላፊነትን በብቃት መወጣት በሚያስችለው ቁመናና ያለ ቡድናዊ ወገንተኝነት ኢትዮጵያውያን ሙስሊሞችን በሙሉ በቅንነት በታማኝነት የሚያገለግል ህዝባዊ ተቋም ሆኖ እንዲደራጅ የሀገራችን የህግ ማዕቀፎችና አብይ ፖሊሲዎችን የያዙትን ትሩፋቶች እስከ ጥግ ድረስ እንድንጠቀም በሚያስችለው መልኩ
እንድንቋቋም የምትጠበቀብንን ሙሉ ድጋፍ እንሰጣለን። ሶስተኛ ህዝብ ሙስሊሙ ከልዩነትና መናቆር አውጥቶ አንድነቱንና ትብብሩን ማጠናከር እስላማዊ ግዴታችን መሆኑን በመረዳት አቅማችን በፈቀደው መጠን ሁሉ በእስላማዊ መርህና የህዝባችንን ፍላጎትና ህልውናን መጠበቅን መሰረት በማድረግ የየበኩላችንን እንወጣለን። ለአመለካከት ልዩነትና ለሀሳብ ነጻነት እውቅና ብንሰጥም የህዝባችን አንድነት የህልውናችን ጉዳይ በመሆኑ አንድነታችንን የሚጎዱ ውጫዊና ውስጣዊ እክሎችን እንዳይከሰቱ ለማድረግ በጋራ በመቆም እንታገላለን። አራት የአንድነት እጦት ያደረሰብንን ጉዳትና ያስመለጠንን በርካታ መልካም እድሎችን ለመገንዘብ የአላህን ትዕዛዝ በጋራ ለመወጣት እንድንችል አንድነታችንን በጽኑ መሰረት ላይ ለማቆም ቃል እየገባንና ላለፈው እርስ በርስ አውፍ በመግባባል የጋራ ጥቅማችንን በጋራ ለማስከበር ቁርአንና ሐዲስን እንዲሁም አራቱን መጽሐፎች መመሪያችን በማድረግ ተግተን በጋራ እንሰራለን። አምስተኛ የአንድነት የመከባበርና የመተባበር ስሜት ህዝባችን ውስጥ እንዲሰርጽ ከዛሬ ጀምሮ ታች ድረስ በመውረድ አቅማችን በፈቀደው ሁሉ በስፋት እናስተምራለን። ከልዩነት ይልቅ አንድነትን በማስቀደም የሚያግባቡንና የጋራችን የሆኑ ጉዳዮችን ማዕከል በማድረግና በመመካከር ከእስላማዊ አንድነት በተጨማሪ ለሀገራዊ አንድነት ጠንክረን እንሰራለን። በተቃራኒው ልዩነት ላይ አተኩሮ የሚንቀሳቀሱ ወገኖቻችን ካሉ በፍቅር በእስላማዊና በወንድማዊ ስሜት ወደ አንድነት ጎዳና እንድንመለሱ እንመክራለን። የጥበብን ጥሪ እናደርግላቸዋለን። ስድስተኛ የህዝባችን አንድነትና ትብብር ለድርድር የማይቀርብ መሆኑን በመረዳት ልዩነቶቻችንን በጥበብና በዘዴ የምናስተናግድበትን ዘላቂ መመሪያ ረቀቅ በኮሚቴው አስተባባሪነት እየተዘጋጀ በመሆኑ ከሁሉም ወገኖች በተውጣጡ አለሞችና ምሁራን ከተቃኘ በኋላ በጋራ ገዢ ሰነድነት ለመያዝ ተስማምተናል። ወደፊት የሚቋቋመው የዑለማ ምክር ቤትም ከሁሉም ወገን በተውጣጡ የሀገራችን ዑለሞች እንዲደራጅ ተስማምተናል። ይህንንም በመረዳት ከአሁኑ አብሮ በመስራትና የአመለካከት ልዩነትን በጥበብና በብልሃት በማስተናገድ ለህዝባችን አርአያ ለመሆን ቃል እንገባለን። ሰባተኛ ከላይ ለተጠቀሱት ነጥቦች ተገዥነታችንን ዳግም እያረጋገጠን በጠቅላይ ሚኒስትሩ አደራዳሪነትና መልካም ፍቃድ የህዝበ ሙስሊሞች ችግሮች በዘላቂነት ለመፍታት የተቋቋመው የጋራ ኮሚቴ ስራውን አጠናቆ በሀገር አቀፍ ደረጃ የመጨረሻ መፍትሄ ላይ በፍጥነት እንድደርስ የምንጠበቅብንን ሁሉ ለመወጣት ቃል እንገባለን። ስምንተኛ አጠቃላይ ሀገር አቀፍ መፍትሄ እስኪሰጠን ድረስ ከየትኛውም አካል የቱንም ያክል ስሜታችንን የሚኮረኩሩ ክስተቶችና ሁኔታዎች ቢፈጠሩ እንኳን የህዝባችንና የሀገራችንን ደህንነት በማስቀደም ለሰላማችን የየበኩላችን ድርሻ እንወጣለን። ዘጠነኛ የኮሚቴው ስራ ተጠናቆ የመጨረሻ ምክር ሀሳብ ይፋ ሲደረግ እስላማዊ መርህንና የህዝባችንን ፍላጎት መሰረት ያደረገ እንደሚሆን እየተማመንን እስከዚያው ድረስ በማንኛውም ምክንያት የሙስሊሞች ተቋማት በተለይ መስጊዶች፣ የመጅሊስ ቢሮዎችና ሌሎችን መሰል ተቋማት የልዩነት የጸብና የግብግብ ስፍራ እንዳይሆኑ የበኩላችንን ሁሉ ለመወጣት በአላህ ስም ቃል እንገባለን። ህዝባችንም ይህንኑ ስምምነታችንን እንድተገብር ጥሪ እናደርጋለን። አስረኛ በአሁኑ ሰዓት በሀገራችን እየተካሄደ ያለውን የለውጥ ጉዞ በመደገፍ ሀገራችን የዜጎች እኩልነት፣ የህግ የበላይነትና ሰላም የሰፈነባት ትሆን ዘንድ የበኩላችን ግዴታ እንወጣለን። 11ኛ በሀገራችን የተለያዩ አካባቢዎች ዘርን፣ ሃይማኖትን እና አመለካከትን መሰረት ባደረገ መልኩ የሚፈጸሙ ጥቃቶች በተለይ በሶማሌ ክልል በወገኖቻችን ላይ የደረሰው ጉዳት ከልብ አሳዝኖናል። ድርጊቱንም
በሙሉ ድምጽ እናወግዛለን መሰል የሰባዊ ድርጊት የፈጸሙና የሚፈጽሙ ዜጎች በአስቸኳይ ተጣርቶ ለሕግ እንዲቀርቡ በአጽንኦት እንጠይቃለን። አላህ ሀገራችንና ህዝባችንን ከክፉ ሁሉ ያርቅልን አሚን። ናሴ 5 ቀን 2010 አዲስ አበባ ኢትዮጵያ። ኢንሻአላህ ከዚሁ እዚህ ያላችሁ አለሞች ዳዕዮች ኢማሞች ምናስተላልፉ ለየኛው በተግባር የዛሬውን ንግግራችንን የምንገልጸው በአዲስ አበባ ስታዲየም ይህ በጋራ በመስገድ ተቀዳሚ ሙፍቲያችን ጀመር በለቱ ይህንኑን መልእክት ለህዝብ ሙስሊሙ ለኢትዮጵያ ሙስሊሞች በሙሉ እንደሚያስተላልፉ ያበሰርኩኝ። እናንተም ከየክልሉ የመጣችሁ አባቶች አለሞች ዳዕዮች ኢማሞች ይህንኑን መልእክት የአንድነት መልእክታችሁ በኹጥባ በተለያዩ ዳዕዋ መድረኮችና እንዲሁም መሰል ዝግጅቶች እንድታደርጉ ከወዲሁ አደራ እንላለን። والسلام عليكم ورحمة الله وبركاته يمتر رشا ملك تلنا دعاء لتقدامي مفتاج ومريونا السلام عليكم ورحمة الله وبركاته الله أكبر أهلا كريان يبدأ من رسول الله ورشاته بمسجد بإمام الكبري إنهام بإمس خلاء استطاع أن يجعل تنكارا لهم من أوروه የሸገራቸውን በጎናቸውን እንረዳቸዋለን። መጅሊሱ ይህን ችግር ለመፍታት መንቀሳቀስ ይገባል። ህዝቡም ደግሞ ይህን መጣው በአንድነት መነሳት አለበት። ችግር የሚፈጥሩ ሰዎች ችግራቸውን እንዲቆጠቡ መልእክታችንን እናስተላልፋለን። አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ አላሁ ዛሪ ጅማነ ጅማን ረሁማ ተፈርቀና ምንባልላይከ ተፈርቀ መባረከ ማሱማ لا تريد أولي مكان من هذا زمن إلا رفضت ولا عيدن إلا صدقت ولا دينن إلا قضيت ولا مسافرن إلا أعنت ولا غريبن إلا أنست ولا فقيرن إلا أرهيت ولا مريضن إلا شفيت ولا مهمومن إلا فقيت ولا محزونن إلا فرحت ولا حجة من هوائي جدن والأخيرة من فيها غير إلا يسترتها وقضيتها يا رب العالمين. اللهم نقلنا في ديننا ودنيانا اللهم أجلنا في ديننا ودنيانا اللهم نكلنا في ديننا ودنيانا اللهم عرسنا في ديننا ودنيانا اللهم نسخرنا في ديننا ودنيانا اللهم أمننا في ديننا وحذر اللهم احفظ وحدتنا اللهم قوي وحدتنا يا الله يا ذا الجلال والإكرام اللهم حسن حالنا وعلنا يا رب العالمين إلهي برحمتك يا رحمن الرحيم.